እና ዘፍን ልዘፍን አይደለም የማይመጣው በደስታው ባዘር መስፈን ብቻ ነው እንዴ የሚዘፈንና የማይዘፋን ቃል ይወቃ እኔ ምራሴ የቱጋ ቆመ ሊስፈን የቱጋ ቆመ ሊዘምር የትጓ ቆመ ሊናገር እንደዚህ ተጣጣው ሰፈሩ እኔ የሚዘፍነውም የለም የሚናገረውም የለም ዛሬ በአዲስ አበባ በተጠራው ሰልፍ ላይ እንዲ ዘፍን ተጋብዞ የነበረው ታሪኩ ድሽተጊና ይህንን ብሏል ምን አለ ብዬ ነው የሚዘምረው ሁሌ ጥቁር መልበስ አምረብንም ሁሌ ጥቁር መልበስ አምረብንም ይበቃል ጥቁር መልበስ ይበቃል ጆራችን ደማ ይበቃል ማን መቶ ነው የምናገረን ማን ነው የሞት ለምን እንደሆነ ለመሞት ብቻ ወደፊት የምንለው? አሁን ወጣቶቹ ይቁሙ አይዱ ሽማግሌዎች ድንጋይ አንሱና ሳሪ በትሱ አናታቸው ላይ ዞ በሽምግል ላይ ይሻላል። አፈሙዙ ይበቃል ማፍተሎ ምን ነው እናም ተዋግቻለሁ ኮንድሚ ጋር ነው ሲባል ጎንበስ ብቻ ነርኩ ታውኩኝ ሀሳቡን የደገፉት እንዳሉ ሁሉ ብዙ ሰው ደግሞ ተቃውሞታል ከተቃወሙት ስንጀምር ምንድነው ብዙ ሰው እያለ ያለው በዚህ ሰዓት የተወረሩ አካባቢዎች ውስጥ እየተደረገ ያለውን ግፍ እያየ በዛ ላይ የአሜሪካ ጫና የአውሮፓ ጫና የምዕራቡ አለሙን ጫና በየቀኑ እያየ አሜሪካ በተለይ ህወትን አራት ኪሎ ለመመለስ የምታደርገውን ጥረት በደንብ በግልጽ እየተመለከትክ እንዴት ሰላም ሰላም ትጫወታለህ የሚል ነው ሲጠቃለል ሀሳቡን የደገፉት ደግሞ ልክ ነህ በአፈሙዝ የሚፈታ ነገር የለም ጦርነት መፍትሄ አይሆንም ድርድር ይሻላል ስለዚህ ያቀረብከው ሀሳብ ያስኬዳል ትክክል ነህ የሚል ነው የሚደግፉትም የሚቃወሙትም የራሳቸው ነጥቦች አሏቸው ለምሳሌ በህዋት በኩል የሚነሳውም ብናይ ጀነራል ጻድቃን በቅርብ ባደረጉት ቃለመጠይቅ ላይ ላይ ምንድነው ያሉት ጦርነቱ አልቋል ስለዚህ ከማን ጋር ነው የምንደራደረው የድርድር ጊዜው አልፏል ስለዚህ የምንደራድረው ነገር የለም ከአብይም ሆነ ከሌሎች የብልጽግና ሰዎች ጋር አንደራደርም ሲሉ ተደምጠዋል በዚህ ምክንያት እንግዲህ የእሳቸው ሀሳብን የሚደግፍ አርብ ለት እየተቋቋመ የሽግር መንግስት እንዳለ አይተናል ዘጠኝ ፓርቲዎችን የወከለ በህዋት የሚመራ ቡድን አሜሪካ ሀገር ዋሽንግተን ዲሲ ተስማምተዋል ተፈራርመዋል የዚህ ቡድን አላማ ጠቅላይ ሚኒስትር አብይን አንስቶ ምርጫ እስኪደረግ ድረስ ሀገሪቱ በሽግግር እንትተዳደር ከዛም በኋላ እንግዲህ ምርጫ ተደርጎ አዲስ መንግስት እንዲመሰረት ነው እና ይሄ ነገር ያው በአሜሪካኖቹ በጣም ይደገፍ ነው ስለዚህ ለምትመጠዋ ኢትዮጵያ ሙሉ በሙሉ የጠቅላይ ሚኒስትር አብይን መንግስት ካላስወጣን ድርድር የለም የሚል ሀሳብ ይዘዋል አሁን ህዋቶች በመንግስትም በኩል ስናየው ከአሸባሪ ጋር አልደራደርም ሲል ብዙ ጊዜ ተደምጧል ስለዚህ መንግስትም መንግስትንም ሊያወርዱ የሚጥሩት አካላት የሚገናኙበት ቦታ ከበፊቱ አሁን እንዲሁም እየመነመነ መጥቶ ሊያወርዱትም የሚፈልጉት በጣም በቅርብ ጊዜ አራት ኪሎ እንገባለን ይላሉ መንግስትም ያው ሙሉ በሙሉ መሞቻችሁ ደርሷል እያለ ይገኛል ስለዚህ ለመደራደር ለመደራደር ከዚህ ከሶስት ከአራት ወር በፊት ከነበረው የባሰ ነገሮች ተወሳስበዋል ለታሪኩ ምለው ሰላምና ርቅ እንዲመጣ ሁለቱም አካላት የግድ መልፋት አለባቸው ሽታጊና በዘፈን ውስጥ አንድ የሚለው ግጥም አለ የምድር ስራ እንጂ የሚያስጠይቅ በሱ ፊት ስንቆም ዘር አያጸድቅም ይላል እውነት ነው ነገር ግን ህዋትና ኦነግ ይዘውት እየመጡ ያለው ወይም የአሁኑ ህገ መንግስት እንደምታውቀው ታሪኩ በዘር ላይ ያተኩሩ ነው ለ30 አመታት ህዝቡን ሲያባላ ሲያጋድል ሲያሰቃይ የነበረው አንተም ሳስታውስ ሰይፉ ላይ ቀርበ ይህን ነገር ተናግረሃል ወታደር ነበርክ ስለዚህ በሰሜን እዝ ላይ የደረሰውን ነገር ለመረዳት ለአንተ ፍጹም ቀላል ነው ብዬ ነው ማስበው እንደ ወታደር መከዳት ምን ያህል ከባድ እንደሆነ ታውቀዋለ ከኛ በላይ ስሜቱንም ትረደዋለ ብዬ አስባሉ ሰላም ማንም አይጠላም ሰላም ለማምጣት በሁለቱም ወገን እሽታን ይፈልጋል አሁን ግን ህዋት እንደምታቀው ሲያጠቃ ጉልበት ሲኖረው ድርድር አልፈልግም ይላል ልክ የሚጠቃ መስሎ ሲታየው ደግሞ አደራድሩኝ የሚል መግለጫ ያወጣል ስለዚህ እዚህ ጋር በግልጽ ማየት የምትችለው ነገር ቢኖር ከምንም በላይ ወደ አራት ኪሎ ለመመለስ ያለውን ፍላጎት ነው የኢትዮጵያ ህዝብ ደግሞ እያለ ያለው የምንፈልገውን ሰው መርጠናል ከዚህ በኋላ እሱ እንዲመራን ጥሩንም መጥፎንም እየተራረምን ከጠቅላይ ሚኒስትር አብይ ጋር ነው መቀጠል የምንፈልገው የሚል ደግሞ ብዙ ሚሊየን ዛሬ ያየው ሰልፉ ላይ ያለውን ተመልክተዋል ያ ህዝብ እንደዛ ነው እያለ ያለውና አንተ እንደምትለው ነገሮች ቀላል ቢሆኑ ማንም ሰው ሰላምን ይመርታል ግን እረዳሃለሁ ለማለት የፈለክበት ምክንያት እረዳሃለሁ ለሀገር ያለህንም ፍቅር ብዙ ሚሊዮኖች ያውቃሉ ስለዚህ የተናገርክበት ቦታ እና ሁኔታው ልክ ነው ብዬ አላስብም ለምን እንደምታውቀው ሰልፉ የህልውና ሰልፍ ነው በአሁኑ ሰዓት እየተደረገ ያለውን ታቃለህ አዲስ አበባ ተወሯል ተብሎ በየአካባቢው በተለይ በፈረንጅ ሚዲያ የሚነገረውን ነገር ሳቃለ በዛ ምክንያት ብዙ ሰው ከኢትዮጵያ በተለይ ዲፕሎማቶች እንዲወጡ እየተደረገ ነው እየተሰራ ያለውን ሴራ ትረደዋለ እና የተናገርክበት ቦታ ነው ትንሽ ግራ የሚያጋባው እንጂ ሀሳብህ አይደለም በመጨረሻም የተናገርከው ነገርን ጠቅሼ ፕሮግራሜ ልጨርስ ምንድን ያልከው ለምንድነው ነው ለመሞት ብቻ ወደፊት የምንለው አሁን ወጣቶች አሄዱ ወደ ጦርነት አይዝመቱ ሽማግሌዎች ይሄዱ ድንጋይ አንሱና ሳር በጥሰው በሽምግልና ነገሩን ይቋጩ አፈሙዚ በቃል መፍትሄ የለውም እኔም ተዋግቻ አለው ከወንድም ጋር ነው ሲባል ተመልሻለሁ ስትልም ተደምጣል በጣም ጥሩ ነው አሪፍ ሀሳብ ነው ግን እንደምታስታውሰው ያልተላከ ሽማግሌ ያለ አይመስለኝም ብዙ ቪዲዎች የሽምግልና ቪዲዮዎች ሲዘዋወሩ የተመለከት ይመስለኛል መቀሌ ድረስ ተኪዶ ደብረ ጽዮን ሲለምንም የተመለከት ይመስለኛል ያ ማለት ደግሞ ፌዴራል መንግስት ጥፋቶች አላጠፋም ማለት አይደለም ኦፍኮርስ ብዙ ጥፋቶች አጥፍቷል ለማንኛውም ከዚህ በኋላ እንግዲህ እግዚአብሔር እርዳ ብዙ ስድቦች ና አንዳንድ ጉንተላዎች ፊት መንሳት ሊደርሱብህ ይችላሉ አሁንም እያየሃቸው ነው ፕሮግራሜን ሳጠቃልል አንድ የምታውቁት ከሆነ አንድ አለም ቡቀቱ የሚባል ልጅ ጥሩ ጽሁፍ የሁለት ደቂቃ የምትሆን ጽሁፍ ፌስቡክ ላይ ስለ ጉዳዩ ጽፏል እሱን ላንብብላችሁና ልሰናበታችሁ ጦርነቱን የምንደግፈው የሰዎች ሞት ስለሚያስደስተን አይደለም ፍቅርም ወንድማማችነትም በአንድ ወገን ፍላጎት አይመጣም ከጎኑ የተኛው ወንድሙን አርዶ ጦርነት ላስጀመረ ቤት ለቤት እየዞረ በገመድ አንቆ የሚገድል ቡድን ላደራጀ ማል ከተማ ላይ ወጣቶችን ወላጆቻቸው ፊት ለረሸነ ተወልዶ ባደገባት ሰርቶ ባፍራባት ዘርቶ በቃመባት ከተማ መሀል ወያኔ መጣች ሲባል ካልጋ ስር የደበቀውን ክላሽ አውጥቶ ሀምሳ አመት አብሮት የኖረውን ጎረቤቱን የሚገድል አዛውንት ያለበትን ስብስብ ለፈጠረ አካል ለማዘን አስመሳይነት ብቻ ሳይሆን አእምሮ ቤስነትም ይጠይቃል በነገራችን ላይ በዲሽታ ጊና አላዘንኩም አልተማረም ምናልባትም የጦርነቱን አውድ የሚያስረዳ ሰውም የለ ይሆናል ለጦሩ ድጋፍ በተጠራ የቅስቀሳ ፕሮግራም ላይ ወጣቶችን እንዳትዋጉ ማለት የልጁን መሀይምነት ከግምት አስገብትን እንጂ ከሀገር ክደት ሊቆጠር የሚችል ከባድ ጥፋት ነበር ሀገር ወዳድ መሆኑን ስለምናውቅ እንጂ በገንዘብ የተገዛ በአንዳ ስለመሆኑ የሚያስጠረጥርም ነበር ግን አይመስለኝም የመጀመሪያውን ፍጥረት አዳም ወንድሜ ብሎ የዘፈንን የዋ። በድንቁርና እንጂ በዚህስ አልጠረጥረውም። ግን ይህንን ምንም የማያውቅ ምስኪን የእርሻ ሰው ተከትለው የሚያቀረሹ ሸዎችን ማየት ያበሳጫል ወንድሜ ጦርነትን የመረጥ ነው በአማራጭ የቀረበልን ባህርነት ስለሆነ ብቻ ነው